مجابيت حيرات هلت شي صوست عمت امرت با اباي وانزلاي با افريكا تلقون دميهون يتنى قرلت عندنا تبسمنت كيلومتر ارزمانينا متو اربع مست متر كفت على يم يارف يوها هايل ما منجا قدب اللما قنبات با بينشان قول قومز كلل قوبالاي مسارت يتتقالبت تاريكاوي إلاتنو የግድቡ ግንባታ ላይ ኢትዮጵያውያን የዘመናት ቁጭታቸውን ለመግለጽና በግንባታው ሂደት ላይ በገንዘብና በእውቀታቸው ለመሳተፍ በአንድነት ከጫፍ እስከ ጫፍ የተነሱበትና በህብር ለጋራ ዓላማ የቆሙበት ጊዜ ነበር። የነበሩ መሪዎች በተለያየ ጊዜ በኢትዮጵያ ውስጥ ያለውን የውሃብት ለመጠቀም ያላርጓቸው ጥረቶች አለበሩ። በጣም ብዙ ለፍቷል፣ ብዙ ሞክሯል። በአንድ በሌላ መንገድ ሲስተናከል ሳይሳካስቀር እናየው ነበር። ስለዚህ ተለያየ ጊዜ ሰምደረጎ የነበሩ ሙከራዎችን ሳይሳካ የቆዩትን የተለያዩ የውሃ ስራዎችን ጭምር ለማሳካት የመጀመር ህዳሴ ማስጀመር አንዱ ትልቁ የትልቅ የውሃ ላይ ደረገ የነበረውን ጉዳይ ተርኒንግ ፖይንት ወይም አዲስ ምዕራፍ ብለን የምናይበት ይሆናል። ወቅቱ ሲጀመር ማለት ነው 13 አመት በፊት በነበረው ላይ ይሄ አንድ ጉዳይ ነው። ከዛ በኋላ ሁሉም ኢትዮጵያውያን ተባብሮ ትልቅ ድል መሆኑን ተገንዝቦ እያንዳንዱ ዜጋ እያንዳንዱ ኢትዮጵያ ዜጋ በዚህ ውስጥ አሻራው ለማኖር ብዙ ጥረቶችን ሲያደርግ ቆይቷል። ሲጀመር ትልቅ ብስራት ስለሆነ ማለት ነው። በግድቡ ግንባታ ሂደት ላይ የግድቡን የኤሌክትሮ ሜካኒካል ክፍል ግንባታ ችግር ለመፍታትና መዘግየቶችን ለማስተካከል በተሰራው ስራም የታላቁ ህዳሴ ግድብ ግንባታ ከመቼውም ጊዜ በላይ እንዲፋጠን መደረጉ በየደረጃው የውሃ ሙሌቱን በማከናወን የመጀመሪያውን ኃይል የማመንጨት ሥራ በተሳካ መንገድ ማከናወን ተችሏል። የህዳሴ ግድብ በአፍሪካ አንደኛው ግድብ ብቻ አይደለም፣ በአፍሪካ ከፍተኛ ፈተና የገጠመው ግድብ ነው። ሁሉም ኃይል በሚታይና በማይታይ መልኩ ግድቡ ድረስ በመሄድ ሰዎች በመግዛት እቅዱን እንዳያሳካ በከፍተኛ ደረጃ ፈተና የገጠመው ግድብ ነው። ፕሮጀክቱ ከተጀመረ ላለፉት 8 አመታት ፕሮጀክቱ ትልቅ ደረጃ ላይ ይደርሳል ብሎ ህዝብ በጉጉት ሲጠብቅ ነበር። ሆኖም ግን በተቃራኒው ህዝብ ተስፋ ይቆረጠበት ፕሮጀክቱም እውነት ይሰራል ወይ የሚል ተስፋ የተቆረጠበት ነበር። ክቡር ጠቅላይ ሚኒስትር ስልጣን እንደያዙ ፕሮጀክቱን ጎብኝተው ይህ ፕሮጀክት በዚህ ሁኔታ ከቀጠለ ትልቅ አደጋ ውስጥ እንደሚገባ ከተገነዘቡ በኋላ ያው ብዙ ስብሰባዎችን ብዙ ውይይቶችን በማድረግ ከመጀመሪያው ለዚህ ፕሮጀክት መጓተት ምክንያት የሆነው የአገር በቀል ኮንትራክተር ነበር። ያው አቅምን ለመገንባት ታስቦ ፖዚቲቭሊ የተጀመረ ነበር። ሆኖም ግን በታሰበው ሁኔታ አልሄደም። ስለዚህ ይሄን ሪፎርም ማድረግና በዘርፉ ሙያ ያላቸውን ኮንትራክተሮች አስገብቶ መስራት ተወሰነ። በዛም ከቦርድ ጀምሮ እስከ ፕሮጀክቱ ማኔጅመንት ድረስ ሪፎርም ተካሄደ። የቀን ተቀን ክትትል ከዛም በኋላ በሁሉም በቦርድም በኢትዮጵያ ኤሌክትሪክ ኃይል ማኔጅመንትም እንደዚሁም መንግስት ከፍተኛ ትኩረት ሰጥቶት ለዚህ ደረጃ ደርሷል። እና ፕሮጀክቱን ይሄ ሪፎርም መምጣቱ እውነቱን ለመናገር ሳይጋነን ፕሮጀክቱን አድኖታል፣ ለዚህ ደረጃም አድርሶታል። የነበረበትን ችግር ለመፍታት የትራንስቦንደሪ ችግር ብቻ ሳይሆን የሀገር ውስጥ በጣም ሲሪየስ የሆነ ችግር የኢትዮጵያኖችን ህልም ያጨናገፈ ችግር ነበር። ግንባታውን ወደፊት ማስኬድ
የማይቻል በደረጃ ደርሶ ነበር። ምክንያቱም የብረትና የማሽን ስራዎች አልተሰሩም። የተሰሩትም ዋና ፕሮኪዩርመንት ስራ ተሰርቷል። ነገር ግን ብረቱን ግድቡ ውስጥ የመቅበር ሁኔታ ፔንስቶክ የምንላቸውን ከግድቡ አናት ፓወር ሃውስ የመውሰድ ማሽኖች መትከል አልተሰሩም ነበር። በተለይ የዚህ የፔንስቶክ የብረት ስራዎች የተወሰነ ፐርሰንት እንግዲህ የበፊቱ ኮንስትራክሽን አድርሶት ነበር፣ ግን አንስተነዋል በሙሉ። የእነኚህ የፔንስቶክ ሆሪዞንታሉ ቨርቲካሉ አልተጀመረም። አግድም ግድቡ የደረሰበት ሌቭል ላይ እሱን ስንሰራ ይሰራ የነበረው በፊት ተሰራ የተባለው በሙሉ መነሳት ነበር። ስለዚህ ባክቱ ዜሮ ነው ማለት ነው። ይሄ የብረት ስራና የተርባይን ተከላ ደግሞ በጣም ክሪቲካል ስራ ነው። ከዜሮ ተነስቶ ነው በአምስት ዓመት ውስጥ አሁን ኃይልም አመንጭቶ እንደገና ቀሪ የሚተከሉ ተርባይኖችን ቦታቸው ተዘጋጅቶ በጥቂት ጊዜያት ውስጥ ወደፊት ኮምፕሊት የሚደረጉ ናቸው ማለት ነው። በየቦታው ያሉ የኢትዮጵያ ወገኖች ጨምሮ ትልቅ ድል ትልቅ የምስራች መሆኑ ማለት ነው። ነገር ግን በወቅቱ በነበሩት ተገቢ ባልሆኑ የፕሮጀክት አስተዳደርና ሆን ተብሎ ደግሞ የተደረጉ የብልሽት ስራዎች የተቀለበሰበት ሁኔታ ነበር። ያንን ህይወት እንዲያደርግ እንዲያገግም እንድነሳና ፕሮጀክት እንዲሆን የማድረግ ስራዎች ትልቁ ሁለተኛ ስኬታችን ነው። ከዛ እንግዲህ ባሻገር የተሳካው ትልቁ ስራ የመጀመሪያ ስራ ፕሮጀክቱ መፈተሽና ችግሩ ምን እንደሆነ መገምገም ነው። ዲያግኖሲስ ማድረግ ማለት ነው። ምንድነው በሽታው? ትልቁ በሽታ የኩንታል አስተዳደር ነው፣ የመፈጸም አቅም ነው። እዛ ጋር የሚሰሩ ተቋራጮች፣ እዛ ጋር እቃ የሚያቀርቡ ሰፕላይ የሚያደርጉ በተለይ ኤሌክትሮ መካኒካል የምንላቸውን የብረት ስራዎች የሚሰሩ አቅም የሌላቸው እንዲሁ በሞራል ብቻ የተገባ አይነት የሚመስል ነገሮችን ፈትሸው እሱም ማዳን ነው። አቅም ያለው ተቋራጭ መግባት ነው። አቅም ያለው ሰፕላየር ማስገባት ነው። ልምድ ያለው ተቋራጭ ማስገባት ነው። ተገቢ የሆነ የቦርድ ስትራክቸር ለዛ መሰየም ነው። ተገቢ የሆነ የፕሮጀክት ማናጅመንት ለዛ ማስቀመጥ ነው። ይሄ የመጀመሪያው ትልቁ ስኬት ማለት ነው። ይሄ ነው አርኪቴክቱ። ከዚህ ነው የምነሳው ህዳሴ ከሞት የተዳረበት አንዱ ማለት ነው። ከለውጡ ማግስት ጀምሮ የታላቁ ህዳሴ ግድብ ግንባታ ይፋጠን ዘንድ ልዩ ትኩረት መሰጠቱ ፕሮጀክቱ ኃይል እንዲያመነጭና የሀገሪቱ የኤሌክትሪክ ኃይል የማምረት አቅም ከፍ እንዲል አድርጓል። ፕሮጀክቱ ኃይል ማመንጨት መጀመሩ ኢትዮጵያ ከጎረቤት ሀገራት በኤሌክትሪክ ኃይል እንድትተሳሰር የጀመረችውን ስራ በእጅጉ እያገዘው ይገኛል። ለመጀመሪያ ጊዜ ሁለቱ ተርባይኖች የምስራች ፍሬ እንዲሰጡ ሆኗል። ያ ማለት 375 ሜጋዋት ካፓሲቲ ያላቸው የማመንጨት አቅም ያላቸው ሁለት ተርባይኖች እዛ ጋር ተደርገው በየአመቱ ውሃ ቁመቱን በጨመርን ቁጥር የምናገኘው የኃይል መጠንም እንዲጨምር የማድረግ ስራዎች ትልቅ ስኬታችን ናቸው። ህዳሴ ላይ የምናነሳው ይሄ ትልቅ ለውጥ ነው። እንደ ሀገር ብናይ እነ ተከዜ ብቻውን የአንዱ ተርባይን አካባቢ ነው የሚሆነው። ስለዚህ ሁለት ተርባይን ማለት በዛ ሳይዝ ያለ ትልቅ ስራዎችን መቁጠር ችለናል። ሶስተኛው አምና 620 ላይ ያደረስነው የያዝነው ትልቁ የውሃ መጠን በጣም ትልቁ የውሃ መጠናችን ትልቅ ባህር መፍጠር ተችሏል። በየአመቱ በእርግጥ ከፍ ዝቅ ስናደርግ የተወሰነ ወደ መሸሽና መጨመር ነገሮች ሊታዩ ይችላሉ። ይሄ ትልቅ አሴት ነው። በዛ ውሃ ውስጥኛ ውሃ ብቻ ስለሆነ ሳይሆን ከሀሳ ሀብት፣ ከመዝናኛ፣ ከተለያዩ ነገሮች ለማቀድ ኮርቴንበት የምንናገርባቸው ጉዳዮች ናቸው። ይሄ በየአመቱ የምንለካ 1 2 3 4 ብለን በጣም የሚያኮራ ስራዎችን ማምጣት ተችሏል። በተለይ ከለውጡ በኋላ በየአመቱ የግድቡን ቁመት በመጨመር ግድቡ ቁመትን ከመጨመር ደግሞ አልፎ የመጀመሪያ ዙር ውሃ ሙሌት ማከናወን፣ ውሃ መያዝ፣ ሁለተኛ ዙር መሙላት፣ ሶስተኛ ዙር መሙላት ተከታታይ በየአመቱ የሚመዘገብ ድል የተመዘገበበት ሂደቶችን እስከ ባለፈው 2015 ክረምት እንደምናስታውስ አራተኛ ዙር ሙሌት የመጨረሻ ሙሌት እስከምል ድረስ ስኬታማ ስራዎች ተሰርቶ ዛሬ ህዳሴ ግድብ በጣም በሚያኮራ ሁኔታ ማንም ወደ ኋላ ሊቀለብስ በማይችል ሁኔታ ለሌሎችም የአፍሪካ ሀገሮች እንኳን ለአፍሪካ ብቻ ሳይሆን ለዓለም ሀገሮችም ጭምር ትምህርት በሚሆን ደረጃ አብረን ከተባበርን ማሳያት እንደምንችል ኢትዮጵያውያን ደግሞ አብረን መቆም ከቻል ታምር እንደምንሰራ ያሳየንበትና የሆራንበት ፕሮጀክት ላይ ደርሷል ማለት ነው።
ታላቁ የህዳሴ ግድብ ለኢትዮጵያ የኢኮኖሚና የጂኦፖለቲካ መሰሶ በመሆን ዘርፈ ብዙ ጥቅሞችን እንደሚያመጣ ታምኖበታል። በኢኮኖሚያዊ ትስስርም በቀጠናው የሚስተዋሉ ችግሮችን ሊቀርፍ እንደሚችልም ይታመናል። የጋራ ተጠቃሚነትን የሚያሳድጉ የልማት ፕሮጀክቶች በስፋት ማየት ይቻላል። ከኤነርጂ አኳያ ለምሳሌ የኤነርጂ ትስስርን በማጠናከር በኢስት አፍሪካ ፓወር ፑል የኤነርጂ ግብይት በማቋቋም ኢትዮጵያ ኤነርጂ ዛ ፑል ውስጥ መሸጥ ይችላልች ወደፊት ኢኮኖሚ ደሞ ካደገ ከዛም ውስጥ መግዛት ይችላልች አንዱ መንገድ ያ ነው። የኤነርጂ ትስስር መሰረት አለው። የኢስት አፍሪካ ፓወር ፑል ኦሬዲ ተመስርቶ ያለና በዛ ማቀፍ ባይተሰርም ለዛ መሰረታዊ የሆኑ ስራዎች በኢትዮጵያ በኩል ተሰርተዋል። ከሱዳን ጋር ኢንተርኮኔክሽን አለን። ከጅቡቲ ጋር ኢንተርኮኔክሽን አለን። ከኬንያ ጋር ደግሞ በቅርቡ ጀምረናል። እና እነኚህ ሁሉ ለዛ መሰረት የሚገነቡ ናቸው። በሌላ አቋያ ደግሞ ኤሌክትሪክ ኃይሉን ከማሰራጨት በመለስ ኤሌክትሪክ ኃይል የማምረት አቅምን የማሳደግ ስራ ልንሰራ ይገባል። ህዳሴ ግድብ ደግሞ ትልቅ ጠቀሜታ ይዞ ነው የሚመጣው ለኤነርጂ ትስስር። ምክንያቱም አንደኛ ከታዳሽ ኤነርጂ ኃይል የሚመነጭ ኤነርጂ ነው። ሌሎች ሪኒዌብል ወይንም ታዳሽ ኤነርጂ ኃይልን ስንመለከት የፀሐይ፣ የንፋስ የመሳሰሉትን ስንመለከት የሚቆራረጥ ኤነርጂ ስለሆነ ንፋስ ባለ ጊዜ ወይም ፀሐይ ባለ ጊዜ ብቻ የሚመነጭ ስለሆነ ለእንደዚህ አይነት ልማቶች የኃይል ማመንጨት ልማቶች ትልልቅ ስቶሬጅ ከመዘጋጀት የህዳሴ ግድብ እንደ ስቶሬጅ ያገለግላል። የራሱን ኢነርጂ ሌሎቹ ኢነርጂዎች በማይኖሩበት ጊዜ ይሄኛውን ተክቶ ለሌሎቹ ማገር አቅርቦ ለኛም ገቢ ይሆናል። እንደዚሁም የኢነርጂ ሚክስቸሩን ለማሳደግ ይጠቅማል። ስለዚህ ትብብር ከምንለው ከኢነርጂ አኳያ ብቻ ስንመለከት እንደዚህ አይነት ዳይመንሽኖችን በደንብ ማየት ይቻላል እና ትልቅ ጠቀሜታ ይሰጣል አካባቢው። በታዳሽ ኤነርጂ በተለይ በአየር ንብረት ለውጥ በከፍተኛ ደረጃ ዓለምን እየጎዳ ባለበት ዓለም 50% ያህል የታዳሽ ኤነርጂ በ2030 ማድረስ አለብን ብሎ በሚሰራበት ማዕቀፍ ውስጥ ኢትዮጵያ የ97% የታዳሽ ኤነርጂ አቅም ስላለን ያንን ለመጠቀም የእኛን አልፎ ሌሎችንም አብሮ ይዞ መነሳት ይቻላል ማለት ነው። በራሱ 15700 ጂጋዋት አወር በዓመት የሚያመነጭ ህዳሴ ግድብ ትልቅ አቅም ነው። የኢትዮጵያ አሁን ያለውን ኤነርጂ 130% ያህል ያመነጫል እና ትልቅ አሴት ነው። ለሌሎችም ደግሞ ደንበኛ ኤሌክትሪክ ባክቦን ይሆናል ማለት ነው። ለኬንያ ለምሳሌ ባለፈው ዓመት መስጠት የጀመርነው የኤነርጂ ወይ ኤሌክትሪሲቲ ማቅረብ የጀመርነው ህዳሴን ጨምሮ ከሌሎች ኤነርጂ ምንጮቻችን ተደማሪ ውጤቶች ናቸው። ስለዚህ ከኢትዮጵያ አልፎ ከጎረቤት ሀገሮቻችን ጋር ያለን ሀብት ከኤነርጂ አኳያ እና ከህዳሴ አኳያ ትልቅ ለውጥ የታየበት አንዱ ስራ ነው ማለት ነው። በዛ ደረጃ ላይ ብናይ የታላቁ ህዳሴ ግድብ ግንባታን ተከትሎ የተፋሰሱ ሀገራት የተለያዩ ጥያቄዎችን ሲያነሱ የቆየ ቢሆንም ኢትዮጵያ የመደራደር አቅሟን በማሳደግ የግድቡ ግንባታ የተፋሰሱ ሀገራትን የማይጎዳና ሀገራቱ ካለባቸው ስጋት እንዲወጡ በስፋት ተሰርቷል። የግድቡ ግንባታም ለአፍታም እንዳይስተጓጎል 24 ሰዓት በመሰራቱ ዛሬ ከደረሰበት ደረጃ ሊደርስ ችሏል። እኛ ምን ሰራው ህዳሴ ግድብ ግብጾችን ለመውዳት አይደለም፣ ደግሞ እውነት ነው ለመውዳትም አይደለም። ይሄንን ዛሬ ቴክኒካሊ ብናይ ህዳሴ ግድብ እየለቀቀ ያለው ውሃ በዚህ አሁን በዚህ በየካቲት ወራት ውስጥ ድሮ ሲያገኙ ከነበረው ውሃ 4 እጥፍ ነው የሚጨምረው። ክረምት ላይ ያዝነው ውሃ ነው የሚጨምረው። ይሄ ቃላቸው በፊት የነበረው ለመጉዳት አይደለም፣ እውነት ነው ለመጉዳት አይደለም። እኛም ውሃውን ይዘናል፣ ለእነሱም በረከት ሆኖላቸዋል ማለት ነው። ይሄንም መስራት ትልቅ ጥቅም አሳይተዋል። ሲደረጉ የነበሩ ፕሮፓጋንዳዎችን ዓለም አሁን ሲገነዘብ ለካ የምል ሰው ወደ አእምሮ እንዲመለስ መነሻ ሆኗል ማለት ነው። የሴኪሪቲ ካውንስል ላይ ኢትዮጵያ ከህዳሴ ግድብ ጋር ተያይዞ ስትቀርብ ውሃን ማልማት ውሃን
بمتكم إنرجي معلومات ليلا ولا ما تفاتن دم إن هي ترقو ترقى بولاجر عالم هو يترقو وجنو تشاتشر كيف يقول ما قوم جلو ليلا جنو روح شوارد اللي بتبى بتدرجة أمر أرسل عليه مالته باندم بليلا منقدر سيو بيان سياق وصلنا سيادة مولنا برو وجنو تشم بتشاله متن سلام أبي بوني منقدر ولا سلام عندي متو يا مارك سلام وتشم تبى بتمول لا بت يترقى بتكاهيد نو بنشان قولي موسى دين شلالي ترو مستعلى يهون المشجد يكلوا ما ملا تقدر شالو يكلوا ما روش أسامة بفيدرال بتتابعوا أكرم بترقى جزا سكيت لا يترس سؤال تجري بتأم بزوج بزوج وثاو شلالي ما بطلع من شلالي شو قداي كزيجا ميازونا شو ما لترسو إدمرنا دمو إيفن لجباتو جمر لهداسي جبات اللي هون المشجلو ينيان يسمنتو فابريكا وشاتشن يبرد فابريكا وشاتشن የተለያዩ አሻጥሮች በመስራት ምርት እንዳመርቱ ምርቶች እዛ እንዳይደርሱ የማረግ ማስተባበር ስራዎች አጋጥሞናል። ይሄም ግድብ እንዳልኩ በተለያየ መንገድ በጥበብ ተመርቶ ህዳሴ ግድብ ህዳሴ ሆኖ ትልቅ ግድብ ሆኖ የአፍሪካ ትልቁ ግድባችን በተሳካ ሁኔታ ለማከናወንና ለመጨረስ ወራት በመቀር ጊዜ ውስጥ ደርሰናል ማለት ነው። በአፍሪካ ኢንተግሬሽን ባለን ፍላጎት ከሁሉም ተቋማት ቀድሞ ከብዙ ሀገራት ጋር በሽያጭ ያሳሰረን ያለው ኢነርጂ ነው። የኢትዮጵያ ህዳሴ ግድብ በሚቀጥሉት 1 እና 2 አመታት ስለማለቁ መናገር ብቻ ሳይሆን ላለፉት 10 አመታት ከዚያም በላይ በዚያ ስፍራ የሰሩ በሺም ይቆጠሩ ሰራተኞች ከኢትዮጵያ አልፈው በተለያየ አፍሪካ ሀገራት ግድብ መገደብ ወደሚያስችል ቁመና ወደ ተቋም የመቀየር ያለመበተን ሙያቸውን ልምዳቸውን ትጋታቸውን ከኛ አልፈው ለአፍሪካ እንዲያውሉ ማድረግ ቀጣይ ማይልስቶን ላይ የሚፈተነን ስራ ይሆናል። በግድቡ የውሃ ሙሌትና ከግድቡ በሚለቀቀው የውሃ መጠን ላይ ህጋዊና አስገዳጅ ሶስትዮሽ ስምምነት ካልተፈረመ ኢትዮጵያ የውሃ ሙሌቱን ማከናወን እንደሌለባትም ግብጽ ስትወተውት ብትቆይም አንደኛው ሁለተኛው ሶስተኛው ብሎም አራተኛውና የመጨረሻው ሙሌት በተሳካ ሁኔታ ተጠናቆ ሌሎች ቀሪ ስራዎችን ለማጠናቀቅ ሌት ተቀን ስራው እየተከናወነ ይገኛል። ስኬቶችም እንዳሉ ሁሉ በዛ ስኬት ውስጥ ዝም ብሎ ስኬት ብቻ ሳይሆን ከፍተኛ ቻሌንጅ ከፍተኛ ተግዳሮቶች ተሻግረን የመጣንበት ከዚህ ደግሞ ትልቅ ልምድ ያገኘንበት እኛ ባለሙያዎች ትልቅ ልምድ ያገኙበት ለዓለም ጭምር ትልቅ አስተዋጽኦ ሊያበረክቱ የሚችሉ የፕሮጀክት አመራር የኮንትራክት አስተዳደር የፕሮጀክት ማኔጅመንት ሲስተሞችን በሙሉ መስራት የሚችሉ ኃይልም አፍርተናል ማለት እንችላለን። እንግዲህ ህዳሴ ግድብን ወስደን ብናይ እንዲው ግድቡ የሆነ ግድብ ብለን እናስቀምጥ ወይ ግዑዝ ነገር ብቻ ሳይሆን በውስጡ ምን ምን እንዳሉ ትንሽ ማሰብ ያስፈልጋል ማለት ነው። አንደኛው የኮንክሪት ስራው ሲቪል ወርክ የምንለው ስራ፣ ሁለተኛው የኤሌክትሮሜካኒካል ፓርቶች አሉ። ኤሌክትሮሜካኒካል ማለት የተርባይን ቤቶቹ የተለያዩ ከዚህ ከተርባይን ከመንቀሳቀስ ስራዎች ጋር የተገናኙ ስራዎች ያሉባቸው ናቸው። ሶስተኛው ኢንፍራስትራክቸሮች አሉ። የተለያዩ ኢንፍራስትራክቸሮች ከግድቡ ግራና ቀኝ የሚሰሩ ከግድቡ ላይ የሚሰሩና በውስጣቸው የሚሰሩ ስራዎች ናቸው ማለት ነው። የነዚህ አማካይ አፈጻጸም ነው 95% አንድ ላይ ወስደን ስናይ የፊዚካሊ በደንብ በተለይ ደግሞ ብናይ ለምሳሌ ግድቡ ውሃ የሚይዘው አካል 98% በላይ ነው። በፊዚካሊ እሱን ብናይ ማለት ነው በጣም ባጭር ጊዜ ውስጥ 99% ይገባል። ያ ማለት በዚህ አመት መጨረሻ ላይ እስከ ሰኔ ሐምሌ ባለው ጊዜ ውስጥ ግድቡ መድረስ የሚገባውን ቁመት ውሃ መያዝ በሚገባው ቁመት የመጨረሻው እናደርሳለን ማለት ነው። ይሄ ትርጉሙ ይሄ ነው። አንድም እናይ ሌላው ተርባይኖችን የሚመለከት ነው። እነዚህ ቅድም ያልኩት የጄኔሬተሮች ጄኔሬተር ቤቶች የተርባይኖች አሉ፣ ፔንስቶኮች አሉ። እዛ አካባቢ የሚሰሩ ስራዎች በተለያየ ደረጃ ላይ በቁጥር የተለያዩ ቢሆንም እነሱ ሁለቱን ከአንድ አመት በፊት ወደ ስራ አስገብተናቸዋል። ፓወር ሃውስ የምንለው ማለት ነው ሁለቱ ዩኒቶች በዚህ አመት ደግሞ ከሁለት እስከ አምስት ተጠጎ የሚችሉ ስራ ማስጀመር እንደሚቻል እርግጠኛ ሆነናል ማለት ነው። የቀሩት ደግሞ በቀጣይ አመታት ወደ ስራ እየገቡ ይሄዳሉ። ይሄ ነው አማካይ 95% እኛ የምናወራው።
ይግድ ፈተናን ተቋቁሞ የኢትዮጵያንን ቁጭት እና የኢትዮጵያን የመልማት ፍላጎት ለማሳካት ከማሳጌቱም በላይ ዛሬ ኢትዮጵያ ውስጥ ሰርፕለስ ኢነርጂ እንዲመረት ካደረጉ ግድቦችና የኃይል ማመንጫዎች አንዱና ቀዳሚው ቦታ የሚይዘው የኢትዮጵያ ዳሴ ግድብ ነው። የኢትዮጵያውያን የጋራ ሀብት የሆነው የታላቁ ህዳሴ ግድብ ሁሉም ኢትዮጵያውያን በእኔነት ስሜት ካላቸው ላይ ቀንሰው ዛሬ ለደረሰበት ደረጃ ማድረስ ችለዋል። ከለውጡ ማግስት ጀምሮ በግንባታው ሂደት የታዩ ክፍተቶች ታርመው መብራትም እራትም ለመሆን የተቃረበው ታላቁ የህዳሴ ግድብ በብዙዎች ጥረትና ጉልበት የፍጻሜው ዋዜማ ላይ ደርሰናል።